እንግዲህ ዛሬ ማሳያችሁ ልክ ኮምፒውተራችሁን ኦን ስታደርጉ ወይም ስታስነሱ ማለት ነው እንደዚህ አይነት ሜሴጅ ዲስፕሌይ ያደርግላችኋል። እንግዲህ አሁን እዚህ ጋር ቡት ለማድረግ ብንሞክርስ ምን አይነት ሜሴጅ ዲስፕሌይ እንደሚያደርግ እናያለን ማለት ነው። ስለዚህ የመጀመሪያው ኮምፒውተራችን ኦፍ እናደርግና ወይ በፍለሽ ወይ ደግሞ በሲዲ ኮምፒውተራችንን ለመፎርመት ብንሞክርስ ምን አይነት ሜሴጅ እንደሚያሳየን እናያለን ማለት ነው። ስለዚህ እዚህ ጋር አሰስ ስለሆነ ፍሌሽን ከትቼ ስኪፕ ወይም ደግሞ ኢኤስሲ ኪቦርዳን ሲጫን እንደዚህ አይነት ሜሴጅ ያመጣልኛል። እዚህ ጋር ሳንዲስክ ፍሌሽ ስለተጠቀምኩኝ ችኛዋን ኦፕሽን ሴሌክት አደርጋለሁ ማለት ነው። ከዚህ በኋላ ኔክስት እናደርገዋለን። ከዚያም ኢንስቴል ናው የሚለውን ኦፕሽን ሴሌክት እናደርጋለን ማለት ነው። እንግዲህ እዚህ ጋር አይ አክሰፕት ዘ ላይሰንስ ተርምስ የሚለውን ነክተን ሴሌክት አድርገን ኔክስት እናደርገዋለን። ከዚያም በኋላ ከስተም የሚለው ላይ ክሊክ እናደርጋለን። እዚህ ጋር እንደምትመለከቱት ከታች ዊ ኩድንት ፋውንድ ኤኒ ድራይቭስ ይላል። ይህ ማለት ኮምፒውተራችን ውስጥ ሃርድ ዲስካችን ወይ ፌል አድርጓል ወይ ደግሞ ከቦታው ተነቃንቋል ማለት ነው። ምክንያቱም እዚህ ጋር ሊስቶቹን ባይሆን ያመጣልን ነበር እዚህ ጋር ማለት ነው። ቶታል ሳይዝ፣ ፍሪ ስፔስ፣ ታይፕ እነዚህ ሁሉ አሁን ላይ ምንም አይነት ኢንፎርሜሽን እያሳዩን አይደለም። ይሄ ደግሞ የሚያሳየው የኛ ድራይቭ ፌል አድርጓል ወይ የለም ማለት ነው። እዚህ ጋር ሪፍሬሽ ማድረግ እንችላለን። ይሄው እንግዲህ ሜሴጁ እንደምታዩት መልሶ ያው ነው ማለት ነው። ሎድ ድራይቨር የሚልም አለ። እሱን ኦፕሽኑን ክሊክ ስታደርጉት ሌላ ሲዲ ወይም ዲቪዲ ተጠቅማችሁ ኢንስታሌሽን ሚዲያ አምጡ ምናምን የሚል አለ። ይህንንም ማምጣት አንችልም አሁን እዚህ ጋር ማለት ነው፣ መጫን አንችልም። ስለዚህ ባክ እናደርገዋለን። አሁን እዚህ ጋር ምንም አይነት አማራጭ ስለሌለን ስለዚህ አሁን የኛ ሃርድ ዲስክ በትክክል ከቦታው ተቀምጧል ወይስ አልተቀመጠም የሚለውን ቼክ እናደርጋለን ማለት ነው። ስለዚህ መፍታት አለብን። ይህን ኮምፒውተር ፈተን ቼክ እናደርገዋለን። ስለዚህ የመጀመሪያው ነገር ኮምፒውተራችንን ኦፍ እናደርገዋለን ማለት ነው። እዚህ ጋር መጀመሪያ ክሎዝ ማድረግ ይጠበቅብናል። ከዛ በኋላ ልክ እንደዚህ ኮምፒውተራችንን ኦፍ ካደረግን በኋላ መፍታት ይጠበቅብናል ማለት ነው። ከዚህ በኋላ ሃርድ ዲስካችን እዚህ ጋር ይገኛል ማለት ነው። ስለዚህ ይህንን ሃርድ ዲስክ ቼክ እናደርገዋለን ማለት ነው። ከቦታው አለመንቀሳቀሱ ከዚህ በኋላ ይሄንን ሃርድ ዲስካችንን ቼክ እናደርገዋለን ማለት ነው። እዚህ ጋር እንደምታዩት ሃርድ ዲስካችን ምን ሆኗል ማለት ነው፣ ከቦታው ተነቃንቋል ማለት ነው። ይሄው ጥርሱ ከዚህኛው ጥርስ ጋር አልተገጣጠመም። ስለዚህ የመጀመሪያው ነገር ምንድነው፣ ይሄኛው ጥርስ ከዚህኛው ጥርስ ከላይኛው ጥርስ ጋር መገጣጠም አለበት። ስለዚህ ይሄንን ከዚህኛው ጥርሱ ጋር ቀስ ብለን እንገጥመዋለን ማለት ነው።
እንደዚህ ከገጠምን በኋላ ይሄኛው ከበሩ ከላይ ማለት ነው ልክ ይሄኛው ከቦታው እንዳይንቀሳቀስ አድርገን መግጠም ይጠበቅብናል። እዚህ ጋር ጥርስ አለው፣ ከዚህ ጋርም ጥርስ አለ ማለት ነው። ከዚህ በኋላ ምን እናደርገዋለን? እችኛዋን እናስገባለን ማለት ነው። ከዛ በኋላ መልሰን እናስረዋለን። እንግዲህ እዚህ ጋር አራቱ መታሰር አለበት። ለኮምፒውተሩ እዚህ ጋር አንድ ቡለን ብቻ ስላለው በአንድ ቡለን ብቻ አስሬተዋለሁ ማለት ነው። ግን ግዴታ እንዳይንቀሳቀስ ከፈለጋችሁ በአራቱ ቡለን የምታስሩት የተሻለ ነው። ከዚህ በኋላ መልሰን እንገጥመዋለን። ከዚህ በኋላ ሙሉ በሙሉ ወደ ነበረበት መልሰን ገጥመናል ማለት ነው። እንግዲህ ኮምፒውተራችንን እናስነሳዋለን። ምንም የምናካካው ኪ የለም። ቀጥታ ፓወር እንትኗን ኦን እናደርጋለን። ከዛ በኋላ የራሱ ስራ ነው ማለት ነው። ኮምፒውተራችን ወደ ነበረበት ሪከቨሪ ይደረጋል ማለት ነው። ትንሽ እንጠብቅ። ልክ እንደዚህ ማለት ነው። ምንም መነካካት ሳያስፈልግ ኮምፒውተራችን ወደ ነበረበት ይኸው ተመልሶልናል። ስለዚህ ፓስወርዱን አስገብቼ እገባለሁ። ይኸው ማየት ትችላላችሁ። ምንም አይነት ዳታ ሳይጠፋ ይኸው ወደ ነበረበት ኮምፒውተሬ ተመልሷል ማለት ነው። ዳታም አልጠፋም። በዛ ላይ ደግሞ ምንም የተቸገርኩት ነገር የለም ማለት ነው። እንግዲህ ዛሬ ያሳየዋችሁ እንዴት አድርጋችሁ ሃርድ ዲስካችሁን ፈታችሁ መመለስ ትችላላችሁ የሚለውን እና በተጨማሪ ደግሞ እንደዚህ አይነት ፕሮብለም ቢያጋጥማችሁ እንዴት አድርጋችሁ ሪከቨር ማድረግ እንደምትችሉ አሳየዋችሁ ማለት ነው። በቀጣይ ቪዲዮ እስክንገናኝ ቸር ሰንብቱ። ይመቻችሁ።